እሺ ጓደኞቼ፣ እዚህ ጋራ አፕል አለ። ይህን አፕል በድስት ውስጥ ጨምራለሁ ማለት ነው። ኦኬ፣ ከዛ ድስት ውስጥ ከጨመርኩ በኋላ ስኳር ጨምራለሁ። አንድ ስኒ ስኳር ጨመርኩኝ። ከዛ እዚህ ጋራ ቀይ ፉድ ከለር አለኝ። ቀይ ፉድ ከለር የትኛውም ሱፐር ማርኬት ትችላላችሁ። እዚህ ጋር ግማሽ የሾርባ ማንኪያ ጨምራለሁ። ሎሚ ከዛ እዚህ ጋር ደግሞ ይኸው ሎሚ አለኝ። ሎሚ ፈቀፍቃለሁ። በትንሽ ዩዋ በኩል ነው የምፈቀፍቀው። የሎሚ ጥፋት ቆንጆ ነው። ቆንጆ ጣዕም ያመጣልኛል። ጨምራለሁ። እኔ ሎሚ ትልቅ ስለሆነ ግማሹን ነው የማደርገው፣ በግማሹ በኩል ማለት ነው። ጨምራለሁ። ከዛ የሎሚውን ጁስ ጨምራለሁ። ያው የሎሚውን ጁስ አያችሁ፣ አንድ የሾርባ ማንኪያ ጨምራለሁ። እሺ አሁን ያው እሳት ጀምራለሁ። ከለሩ በጣም ነው የሚያምረው። ስለዚህ ይሄንን ከእሳታችሁ ጋር ወስነዋል። ከ10 እስከ 15 ደቂቃ በትንሽ እሳት ለብ ባለ እሳት እንጠብሰዋለን ማለት ነው። እሺ ምርጦቼ፣ አሁን እንደምታዩት በስሎልኛል። ራሱ ውሃ አለ። ውሃ መጨመር አስፈልግም ለማብሰል ማለት ነው። አሁን እዚህ ጋር ይሄንን ተጠፍቀዋለሁ በትልቁ በኩል። ይሄ አፕል ነው። ደልደል ስለሚያደርግልና ድልድል ያለ መደልደል ማለት ነው። ከዛ እዚህ ጋራ ግማሽ ስኒ ውሃ አለ። ከዛ ነሻ ማለት የበቆሎ ኑራ ነው። ግማሽ የሾርባ ማንኪያ አለ። ከዛ ይሄን በጠብቅበታለሁ ማለት ነው። ነሻዬ እጨምርበታለሁ። ነሻ ማለት የበቆሎ ብሎ ነው። ብዙ ማለት ተፈትከው ከዛም አወጣዋለሁ ማለት ነው። አሁን ገብቶታል። እሺ ምርጦች፣ ይሄኛ የጾም ጊዜ በጣም ቆንጆ ነው። እዚህ ጋራ ጀውዝ አለ። ይሄ ጀውዝ ማለት የህንድ ምንድን ነው? ኮኮናት ማለት ነው። ኮኮናት ጾም የለውም ታውቃላችሁ፣ አትክልት ነው። እና ይሄንን ለጌጥ ለዲኮር እንደዚህ አደርግበታለሁ ማለት ነው። ካላችሁ ከሌላችሁም በዛውም። በእርግጥ ኢትዮጵያ ውስጥ መሆናችሁ ነገር አይሟላ፣ ግን ኢትዮጵያ ውስጥም አለ። ባለፈው ገዝቻለሁ እኔ አለ። ውድ ነው እንጂ አለ። ይሄ ሽርክቱ ማለት ነው። ይህን ይመስላል። እንደዚህ አድርጋችሁ መጠቀም ትችላላችሁ። ቀዝቃዛ ቦታ ፍሪጅ ውስጥ አስቀምጣችሁ ከቤተክርስቲያን ስትመለሱ ወይ ጾማችሁን ስትጨርሱ ወይም ግብዣ እንግዳ ሲኖር እንዲህ መቅጠር መጠቀም ነው ማለት ነው። አመሰግናለሁ። ያው ሰብስክራይብ፣ ላይክ፣ ኮመንት፣ ሼር አድርጉ። ቲጂ አረቢያን ፉድ